የመጀመሪያው የኮሮና ቫይረስ ወይም የኮቪድ-19 ተጠቂ በኢትዮጵያ መገኘቱን ተከትሎ ውዥንብሮች እየተስፋፉ ይገኛሉ። የተዛቡ መረጃዎችም እየወጡ ናቸው። በተለይም ደግሞ በተለያዩ አካባቢዎች የሚገኙ ፋርማሲዎች ከጓንትና ከማስክ ጋር በተገናኘ ያሉ ዋጋዎቻቸውን በከፍተኛ ሁኔታ እየጨመሩ ነው። የአዲስ አበባ ከተማ አስተዳደር ማስጠንቀቂያ ሰጥቷል። ከዛ በተጨማሪ እንግዲህ በመላው ዓለም የሚገኙ ኢትዮጵያውያንም በኮሮና ቫይረስ ተጽዕኖ ውስጥ እንደሚገኙና በተለይም በአንዳንድ ቦታዎች በቫይረሱ የተጠቁ ኢትዮጵያውያን እንዳሉ እየተነገረ ይገኛል። ዝርዝር መረጃውን ከምርት ሚዲያ ታገኛላችሁ። አስቀድመን ግን በመላው ዓለም የምትገኙ ውድ ኢትዮጵያን የምርት ሚዲያ ተከታታዮች ከኛ ጋር ስለምትሆኑ ሐሳብ አስተያየት ስለምትሰጡን እንደዚሁም ሰብስክራይብ ስለምታደርጉን እጅጉን አድርገን እናመሰግናለን። ምርት ሚዲያ ለእናንተ የሚላችሁን የተመረጡ ጉዳዮች በየለቱ በየሰዓቱ ማድረሱን ይቀጥላል። አሁንም ለምርት ሚዲያ አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰቡን መቀላቀል እንደዚሁም ደግሞ በየለቱ በሁሉም መስክ የሚገኙ አዳዲስ ጉዳዮችን ማግኘት ትችላላችሁ። እንግዲህ የጤና ጥበቃ ሚኒስትር ትናንትና ከሰዓት በሰጠው ጋዜጣዊ መግለጫ ላይ በተለይም ከቡርኪና ፋሶ ወደ ኢትዮጵያ የመጣ ጃፓናዊ የኮሮና ቫይረስ እንደተገኘበት መገለጹ ይታወሳል። የጤና ጥበቃ ሚኒስትሩ እንዳሉት ጃፓናዊ ትኩሳትና ማሳለን የመሳሰሉ የቫይረሱ ምልክቶችን የሚያሳይ ሲሆን በአሁኑ ሰዓት በለይቶ ማቆያ ውስጥ ይገኛል። የጤንነቱ ሁኔታም መጥፎ የሚባል እንዳልሆነ ጨምረው ገልጸዋል። ከጃፓናዊው ጋር ንክኪ የነበራቸው ከ25 በላይ ሰዎች ክትትል እየተደረገባቸው መሆኑ በመግለጫው ላይ ተገልጿል። እንግዲህ እነዚህ ሰዎች በቀጣይ በለይቶ ማቆያ የሚገቡበት አጋጣሚ እንደሚፈጠርም እንደዚሁ ተገልጿል። የጤና ጥበቃ ሚኒስቴር መግለጫ ከመሰጠቱ ጥቂት ቀደም ብሎ የአዲስ አበባ ከተማ ምክትል ከንቲባ የሆኑት ኢንጂነር ታከለ ኡማ በትዊተር ገጻቸው ላይ አንድ ጃፓናዊ የኮሮና ቫይረስ ተገኝቶበታል ሲሉ ጥንቃቄዎች እንደሚያስፈልጉ አስታውቀው እንደነበር ይታወቃል። ከንቲባው የአዲስ አበባ ከተማ ነዋሪዎች መውሰድ ያለባቸውን ጥንቃቄ በመልእክታቸው ላይ ጨምረው አስፍረዋል። በቅርቡ ኢትዮጵያ የነበረና ወደ አሜሪካ የተመለሰ አንድ አሜሪካዊ የኮሮና ቫይረስ እንደተገኘበት ተገልጾ እንደነበር ይታወሳል። ከሱ ባሻገርም እንግዲህ በተለያየ መልኩ ኢትዮጵያውያን በኮሮና ቫይረስ ተጽዕኖ ውስጥ መሆናቸውን እና በተለይም በሚገኙባቸው አገራት ውስጥ እንደዚሁ ከበሽታው ጋር በተገናኘ ወይም ደግሞ ከቫይረሱ ጋር በተገናኘ ከፍተኛ ጭንቀት ውስጥ እንደሚገኙ ይታወቃል። ከዚህም ጋር በተገናኘ እንግዲህ ቀደም ብለን ከተከሰነው ወደ አሜሪካ ከተመለሰው ኢትዮጵያዊ በተጨማሪ በጣሊያን ሀገር በሽታው ህይወቱ እንዳለፈ ስለተነገረ አንድ ኢትዮጵያዊ በተሰጠ ምላሽ እንግዲህ እስካሁን በውጭ ሀገር በበሽታው ተይዟል ስለተባሉ ኢትዮጵያን የሚያውቁት ነገር እንደሌለ ነገር ግን የተባበሩት ኤሚሬቶችን ብቻ እንደሆነና በዛ የቫይረሱ የያዛቸው ኢትዮጵያውያኖች ስለመኖራቸው መገለጹን የጤና ጥበቃ ሚኒስትሯ ገልጸዋል። ዶክተር ሊያ ግለሰቡ ኢትዮጵያ ውስጥ ከየካቲት 9 እስከ የካቲት 13 2012 ዓ.ም እንደቆየና በሽታው ይዞታል ተብሎ ሆስፒታል የገባው የካቲት 30 2012 ዓ.ም እንደሆነ ስለ ጃፓናዊ መግለጫቸውን አጠናክሯል። ኢትዮጵያ ውስጥ ሳለ ከግለሰቡ ጋር ንክኪ አድርጓል የተባሉ ሰዎች እንደተመረመሩና እስካሁን ምንም እንዳልተገኘባቸው ተናግረዋል። ነገር ግን በቀጣይ እነዚህ ሰዎች ሙሉ ክትትል ተደርጎላቸው በተለይም ደግሞ በ15 ቀን ውስጥ ያለውን የምርመራ ሂደት ማለፍ ከቻሉ ብቻ ነፃ ይሆናሉ ተብሏል። የኢትዮጵያ መንግስት እስካሁን ድረስ ለዜጎች አስፈላጊውን የጥንቃቄ መልእክት ከማስተላለፍ በዘለለ ምንም አይነት እርምጃ ለመውሰድ እንዳልተዘጋጀ በመግለጫው ላይ ተጠቁሟል። ህብረተሰቡ እንግዲህ ከመንግስት የሚሰጡ መረጃዎችን እየሰማ ተግባራዊ እንዲያደርግም እንደዚሁ ከዚሁ ጋር በተያያዘ ተነግሯል። ቫይረሱን ለመከላከል አለመጨባበጥ፣ ከቫይረሱ ከተጠቁ ሀገራት የመጡ እንግዶችን ማሳወቅ፣ ሳል ወይንም ትኩሳት ካለው ግለሰብ መራቅ፣ እጅን በአግባቡ መታጠብ፣ አይንና አፍንጫን አለመንካትና ሌሎች መልእክቶች ተላልፈዋል። ከንቲባ ታከለ ኡማም በትዊተር ገጻቸው ላይ ሁላችንም ከእጅ ንክኪና ከአላስፈላጊ ስብሰባዎች እንድንቆጠብ ለማለት እፈልጋለሁ በማለት የጥንቃቄ መልእክታቸውን ለአዲስ አበባ ነዋሪዎች አስተላልፏል። መንግስት ለቫይረሱን ለመከላከል ከ300 ሚሊየን ብር በላይ መድቦ እየሰራ መሆኑን ዶክተር ሊያ ጨምረው ተናግረዋል። ይሄ 300 ሚሊየን ብር ግን
በቂ ስላልሆነ በቀጣይ ከለጋሽ ድርጅቶች በተለያየ መልኩ ከሚገኝ ገንዘብ ይጨመራል ኮሮና ቫይረስን ለመከላከልም ይውላል ሲሉ ዶክተር ሊያ ተናግሯል። እስካሁን ድረስ እንግዲህ በኮሮና ቫይረስ የተጠቁ ከ134 በላይ ሀገራት እንዳሉ እየተነገረ ይገኛል። ከ130,000 በላይ በአለም ላይ በቫይረሱ የተያዙ ሲሆን ከ4000 በላይ ደግሞ ህይወታቸው እንዳለፈ ተነግሯል። ኢትዮጵያ እንግዲህ በቫይረሱ የተጠቃሰው መገኘቱ ከመነገሩ በፊት ትናንት ማለዳ ላይ በኬንያም አንዲት ከአሜሪካ በለንደን በኩል አድርጋ የመጣች ሴት በቫይረሱ መያዟ ተነግሮ ነበር። ኢትዮጵያ በቫይረሱ የተያዘ ጃፓናዊ መኖሯን ካወጀች በኋላ ደግሞ ጎረቤታችን ሱዳን ምናልባትም በቫይረሱ የሞተ አንድ ሰው እንዳላት ማስተዋቋ ይታወሳል። ይህም እንግዲህ ግጥምጥሞሹ ለበርካቶች ጥያቄን እንዲያነሱ ሆኗል። ምክንያቱም ቀደም ብሎ በመስራቅ አፍሪካ የኮሮና ቫይረስ እንብዛም አልታየም፣ አንድም ሰውም የተጋለጠ አልነበረም። አሁን ግን በተመሳሳይ ወቅትና እለት በተለይም ደግሞ ኢትዮጵያ፣ ሱዳንና ኬንያ እነ በቫይረሱ የተያዘ ሰው እንዳላቸው መግለጻቸው በራሱ ለበርካቶች ግርምትን ፈጥሯል። ለማንኛውም ግን በኢትዮጵያ ቫይረሱ መገኘቱን ተከትሎ በተለያየ መልኩ ከቫይረሱን ለመከላከል የሚረዱ ማስክ እንደዚሁም ጓንትና ሲንቲሳይዘሮችን ሽያጭ በከፍተኛ ሁኔታ ዋጋቸው ማሻቀቡ እየተነገረ ይገኛል። ለምሳሌ በ15 ብር ይሸጥ የነበረው ማስክ እስከ 250 ብር እየተሸጠ እንደሆነና በየፋርማሲዎቹም ሰልፍ እንደሚታይ ለማወቅ ተችሏል። ነገር ግን ሁሉም ማወቅ ያለበት ሁሉም ሰው የግድ ማስክ ማድረግ እንደሌለበት ነው። ነገር ግን በመጠኑ ምልክቶች የታዩበት ሰው ወይም ደግሞ የሳል እንደዚሁም የማስነጠስ ምልክቶች የታዩበት ሰው ማስክ እንዲያደርግ ይመከራል። ከዚህ በኋላ ባለው ሁኔታም እንደዚህ አይነት ጭማሪዎች በተለይም በኢትዮጵያ የመጀመሪያው ኮሮና ቫይረስ ተጠቂ ተገኝቷል በሚል ከወጣው መረጃ በኋላ ያልተገባ የዋጋ ጭማሪ የሚያደርጉ ነጋዴዎችን የሚቆጣጠር ግብረ ኃይል መቋቋሙ ተነግሯል። በከተማዋ የንግድ ቢሮ የሚመራው ግብረ ኃይሉ ከነገ ጠዋት ጀምሮ ወደ ስራ ይገባል ተብሏል። ባልተገባ መልኩ የዋጋ ጭማሪ የሚያደርጉ ነጋዴዎች ላይ ህጋዊ እርምጃ የሚወሰድ መሆኑንም የከተማው አስተዳደር አስታውቋል። ከዚሁ ጋር በተገናኘ እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ ህብረተሰቡ ራሱና ቤተሰቦቹን ከኮሮና ቫይረስ ጋር እንዲከላከል በትናንትናው ዕለት ምሽት በፌስቡክ ገጻቸው አማካይነት አስታውቋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ህብረተሰቡ ራሱና ቤተሰቦቹን ከኮሮና ቫይረስ እንዲከላከል በማህበራዊ ገጻቸው ላይ ባሰፈሩት መልእክት አሳስቧል። ጠቅላይ ሚኒስትሩ በአገራችን በዛሬው ዕለት አንድ ኮሮና ቫይረስ ያለበት ሰው የተገኘ በመሆኑም ህብረተሰቡ እነዚህን ምክሮች በመከተል ራሱና ቤተሰቦቹን ከበሽታው እንዲከላከል አሳስባለሁ ብለዋል። እጃችንን በውሃና በሳሙና ዘውትሮ መታጠብ፣ የጉንፋን ምልክት ከታየብን ከቤት አለመውጣት፣ ሰው የሚበዛበት ቦታ አለመሄድ፣ ንክኪ የሚያስፈልጋቸው የሰላምታ መንገዶችን መተው፣ ሰው በብዛት የሚሰበሰብባቸው ቦታዎች ላይ እንደዚሁ የመገኘትን እድል ማጥበብ በሚል ጠቅላይ ሚኒስትሩ ለህዝቡ ያላቸውን መልእክት አስተላልፈዋል። በመጨረሻም እንግዲህ ጠቅላይ ሚኒስትሩ ህብረተሰቡ ሳይደናገጥ በንቃት የራሱና የቤተሰቡን ጤና ይጠብቅ ሲሉ እንደዚሁ መልእክታቸውን አስተላልፈዋል። በነገራችን ላይ ኮሮና ኢትዮጵያ ገብቷል ከሚለው ጋር በተያያዘ ውዥንብሮች እየተነሱ ይገኛሉ። የተለያዩ ትክክለኛ ያሉን መረጃዎችም እየወጡ ይገኛሉ። ለምሳሌ በዩኒሴፍ ስም ስለ ቫይረሱ እየተሰራጨ ያለ የሐሰት መረጃ ማስክ ማድረግ ቫይረሱን በደንብ ይከላከላል፣ ፀሐይ ላይ ለሁለት ሰዓት መቀመጥ ደግሞ ሞቀ ውሃ መጠጣትም ቫይረሱን ለመከላከል ይረዳል ሲል እንደዚሁ ትክክለኛ ያሉን መረጃ እየወጣ ይገኛል። ሌላው በእንግሊዘኛ እንዲሁም በአማርኛ ተተርጉሞ በብዛት በዋትስአፕ እና በፌስቡክ ላይ ሲሰራጭ የነበረው የላይላ አህመዲ የቫይታሚን ሲ የሐሰት መረጃም እንደዚሁ ህዝቡ ትክክለኛ እንዳልሆነና ፌክ እንደሆነ ተመልክቶ እንዲገነዘብ በተለያየ መልኩ መረጃዎች እየወጡ ይገኛሉ። ለማንኛውም ግን በኢትዮጵያ የመጀመሪያው የኮሮና ቫይረስ ተጠቂ ቢገኝም ህዝቡ አሁን ባለው ውዥንብር እንደዚሁ ሳይደናገጥ ትኩረቱን ራሱ ላይ በመከላከል ላይ አድርጎ ሌሎችንም እንዲያረጋጋ እየተነገረ ይገኛል። ከዛ ውጭ ግን ብዙ መደናገጥና ነርቨስ መሆን ምንም የሚፈጥረው ነገር የለም። በቫይረሱ ከተያዙት ሰዎች ውስጥ 20% ብቻ ናቸው የመሞት እድል ያላቸው የሚል ነገር እየተነገረ ይገኛል። 80% እና ከዛ በላይ ደግሞ የማዳን እድላቸው ሰፊ ነው ተብሏል። ከምርጥ ሚዲያ ጋር መልካም ቆይታ። ራሳችሁን ጠብቁ።